መቼም በስማም አይባልም የጋራ ለወደፊቱ ግን እስልምናውንም ክርስትናውንም የሚያግባባ የጋራ በስማም መፍጠር አለብን እንጂ ያለ በስማም ልንጀምር አንችልም እግዚአብሔር ይስጥልኝ ዶክተር ምህረት ብዙ ጊዜ በሬዲዮ ወይዘሮ ማዓዛ ጋራ ሲወያዩ ሰማ ነበር ብዙ ጊዜ ከአሜሪካ ወደዛ ሀገር የሚመጡ ሰዎች ያበባርሻና ሆቴል ነው የሚከፍቱት ዶክተር ምህረት አስተሳሰብ ላይ መስራት አለብኝ ብለው ሲመጡ ምን ያህል ሰው ሊሰማቸው ይችላል ብዬ ሰግቼ ነበር በጣም ተስፋ የሰጠኝ ማስታወቂያው ከተለቀቀ በኋላ እኔ መለቀቁን አልሰማሁም ወደ 39 የሚሆኑ ሰዎች ደውለውልኛል ስለዚህ ብዙ ሰው ካመጋገብ ይልቅ ላስተሳሰብ ቦታ እየሰጠ ነው ማለት ነው እግዚአብሔር ይስጥል በጣም እናመሰግናለን እንደ አይነት ሰዎች ህብረተሰብን ይሰራሉ በያምናለሁ ያልተሰራ ማህበረሰብ ምን አደጋ ሊያመጣ እንደሚችል ከኛ ከአፍሪካውያን በላይ ምስክር ሊኖር አይችልም እንግዲህ ሀገር ለም ነው ማሞቂያና መቀዝቀዣ ዶክተር ምህረት በኖሩበት ሀገር አሜሪካ በበጋ ማቀዝቀዣ አለ በክረምት ማሞቂያ አለ እዚህ ሀገር ማሞቂያውም ሆነ ማቀዝቀዣው ኦፍና ኦኑ ከሰማይ ነው እግዚአብሔር ነው ኦፍም የሚያደርገው ኦንም የሚያደርገው አንድ ሸሚዝ አመት መልበስ እንችላለን በጣም ይገርመኛል አሁን ነው የገባኝ እኔ ካናዳና አሜሪካ ድርሼ ስመጣ አንድ ሸሚዝ አመት እንለብስ ሲዝናል አይደለም የኛ እግዚአብሔር ይክበር ይመስገን እንደዛ ቢሆን ምን ይውጠን ነበር እውነቱን ለመናገር እና መሬቱ ተባርኮልና ምንም ጥያቄ የለው እነ ኬንያ እነ ሩዋንዳ እነዚህ ምዕራብ ብትሉስ ምስራቅ ብትሉት የአፍሪካ መሬት የተባረከ ነው አቶ ከበደ ሚካኤል ጃፓን እንደሰለጠነች የሚል መጽሐፋቸው ላይ ባለማችን ያሉ ሀገሮች ሁለት አይነት ሀብት አላቸው የጭንቅላትና የመሬት ብለዋል አፍሪካውያን የመሬቱ ተባርኮላቸው እዛ አካባቢ ችግር አለ እነ ጃፓን ደግሞ መሬቱ በየአመቱ በሱናሚ የሚናጥ ሀገር ነው ግን ሱናሚ የጃፓንን ህንጻ እንጂ የጃፓንን ጭንቅላት ማፍረስ አይችልም ስለዚህ ጃፓን ለኮንጎ ዛይር እርዳታ ትልካለች ወነት የሁለቱን ሀገር የተፈጥሮ ሀብት ስትመዝኑት ደግሞ በጣም ተአምር ነው የሚሆነው ዛይር ለጃፓን ነበር እርዳታ መላክ የነበረባት ግን መሬቱ ተባርኮ ጭንቅላት ስለጠፋ 10 ኩንታል ጤፍ ቤት ውስጥ ቢኖር አስፈጭቶ ካልተበላ ከራህ ማምለጥ አይቻልም ስለዚህ አስተሳሰብ ላይ በትክክል መስራት እንዳለብን ስለምናውቅ የእምነት ተቋማት ደግሞ ይሄንን መስራት ወይ ስላልፈለጉ ወይ ስላልቻሉ በጣም በብዙ ምክንያት ነው ያለው እንደውም በቀደም እኔ ለአንድ ጓደኛ ያልኩት ነበር ዶክተር ሙላቱ ተሾመ የሥራ መልቀቂያ ሲያስገቡ ወይዘሮ ሳይለወርቅ ዘውዴ ተሾሙ ተባለ ሌላ ደሞኛ ያልተረዳ ነው በህሊና የሥራ መልቀቂያ ያስገቡ ደሞ ተቋማት አሉ እኔ የሰላም ሚኒስቴር ተቋቋመ ሲባል የእምነት ተቋማት የሥራ መልቀቂያ ያስገብተው ነው ወይ ወደ 98% አማኝ ባለበት ሀገር ፖለቲከኞች የሰላም ሚኒስቴር ሲያቋቁሙ የእምነት ተቋማት እውነቱን ለመናገር ሳያውቁት ሙተዋል ሰምታቸዋል እስልምና ጉዳዮች ምክር ቤት ችግር ተፈጥሮ ጠቅላይ ሚኒስትሯቸው ያስታረቋቸው በኦርቶዶክስም ችግር ተፈጥሮ እሳቸው ናቸው ያስታረቋቸው ይሄ በእውነት የትንፍጭ ዶቄቱን አንጭኩ ነው እንደው ተቀበል ነው እንጂ ያማል እውነቱን ለመናገር ሞራል ይነካል መስጊዶችና አብያተ ክርስቲያን ሊያስቡበት ይገባል በያስባለሁና አስተሳሰብ ላይ ግን እንደ ዶክተር ምህረት አይነት የሚሰሩ ሰዎች ያስፈልጉናል ያብዛልን እናንተም አስባችሁ አስተሳሰባችን መሰራት አለበት ወይም ደግሞ ሐሳብ መካፈል አለብን ማለት ስለመጣችሁ እግዚአብሔር ይስጥልን እኔ እንዲህ አይነት በፓወርፖይንት በመናምን መናገር አልችልም እንደምታውቁት እነ ዶክተር ምህረት የኖሩበት ስለሆነ ጎበዝ ናቸው እኔ ግን ብዙ ነገር አስቤ መጣና ሐሳቡ እንደ ይበታተናል ርስ ጠብቆ መናገር ደግሞ እንደ 6 ኪሎ አንበሳ በበረት መታጠር ነው የሚመስለኝና የጫካ አንበሳ ነው በትክክል እየኖረ ያለው 6 ኪሎ አንበሳ ባጥር ርስ ጠብቆ መናገር ቀድም ዶክተር ምህረት የጠቀሱት ህሊና ወደዛቸው ሲጋብኙ ዛሬ ኪዳነ ወልድ ክፍሌ መዝገበ ቃላት የግዝ መዝገበ ቃላት ያስነበብኩ ነበርና
እስኪ እነዚህ የእውቀት ምንጭ ምንላቸው ምን ምንድናቸው ብዬ እየፈለኩ ነበርና ህሊና ልቡና አእምሮ ናላ ልብ ልባዌ የሚሉት በተለያየ ቃል የተጠሩ ግን አንድ አይነት ሐሳብ ናቸው የሚገርማቸው ነገር ይሄ ህሊና ሐለ ማለት አሰበ ማለት ነው ህሊና ሐሳብ ማለት ነው ለበወ አወቀ አስተዋለ አመዛዘነ መጠነ ለካ ማለት ነው ልቡና ማለትም ማስተዋል ማወቅ ማለት ነው አእምሮ ማለትም በንዑሳን ቀጽ ሲሆን ማወቅ ነው ወይም ደግሞ እንደ ጥሬ ዘራዝ ተረጉሞ ደግሞ ዕውቀት ማለት ነው ናላ ማለት ደግሞ እሱንም አንጎል ወይም አእምሮ ብለው ተርጉመውታል እንግዲህ እነዚህ ሁሉ ተጠራቅመው እዚህ ውስጥ ያለ ጉድ ነው ሁሉ እንግዲህ ሰው ጭንቅላት ውስጥ ያለ ነው እኔ ካንድ ከሳምንት በፊት በአንድ ሬዲዮ ጣቢያ ላይ ውይይት ነበረ ስለ ሰብእና እና እኔ እስካሁን ድረስ የሰው ልጅ የሚያጠናው አላገኘም እንደምታውቁት ምክንያቱም ሰው ስለ ፕላኔቶች ስለ ወደ ማርስም የሆነ ነገር ልከናል ብለው ፈረንጆቹ ተናግረዋል ያው ቁጭ ብለን ስለሆነ ሳይልኩ አይቀርም ብለን ተቀብለን ነው አሚን ብለናል ግን ምክንያቱም እኛ ምንም አልተንቀሳቀስንምና እነሱ ያሉትን ከመቀበል ውጪ አማራጭ የለንም ልከናል አሉ አወልካቸዋል ነው ያልነው መላክ አለ መላካቸው ለማረጋገጥ ምንም እንቅስቃሴ አላደረግንምና ወደ ጨረቃም ልከናል ብለዋል ወነት ልከዋል አላኩም አይታወቅም የመረጃ ምንጮቻችን እነሱ ናቸው የሆነ ጊዜ ተነስተው ውሸታችን አላክንም ቢሉ አሚን ብሎ መቀበል ነው ለማራጭ አይደለምና የሰው ልጅ ስለ እጽዋት ስለ አትክልት ስለ አዝሪት ስለ ከዋክብት ስለ ፕላኔት ስለ ብዙ ነገር ነው ያጠና ያለው በጣም የሚያሳዝነው ግን ራሱን ሰው እንግዲህ ማን ያጠናው ነው ትልቁ ጥያቄ የሚሆነው ሰውን የሚያጠናው አላገኝ ወደ ጨረቃ ሳተላይት አመጠቀ ወደዚህ ግን ማን ያምጥቅ ወደ ራሱ ማን ያምጥቅ ማን ይመራመር በዚህ ጭንቅላት ላይና ሰው ልጅ ተጠንቷል በየም ብዙ ሐሳብ የለኝም እንዴ ቁርጥራጭ ነገሮች አሉ ምልክ አስተሳሰብ ቁርጥራጭ ጥናቶች አሉ በሃይማኖቱም ውስጥ ቁርጥራጭ ነገሮች አሉ በስነ ልቦናውም በፍልስፍናውም ብዙ ቁርጥራጭ ነገሮች አሉ እነዛ ግን ሙሉ በሙሉ ሰውን ለማወቅ በቂ አይደሉም እውነቱን ለመናገር ሽርፍራፊ ነገሮች ናቸው ምክንያቱም እኔ ከዚህ በፊት እንደተናገርኩት ሌሎች ምርቶች ሲመረቱ ማኑዋል አላቸው ለምሳሌ ቴፕ ስትገዙ የቱ ጋር መንካት እንዳለባችሁ ብዙ ጊዜ በእንግሊዝኛ ስለምን የኛ ሰው አበላሽቶ ነው የሚለማመደው እንጂ ፈረንጆቹ አንድ ሞባይል ሲያመርቱ ሙሉ የህይወት ታሪኩን የሞባይሉ እዛ ላይ ይጽፉታል ያ ግን በእንግሊዝኛ ወይ በቻይንኛ ነው የሚጻፈው መረዳት ከባድ ስለሆነ ጎርጉረን የተበላሸው ተበላሽቱ በትራፊ ነው የምንጠቀመውና እኔ ሰውን ያመረተው ራሱ እግዚአብሔር ነው እኔ ሲሰራው ያው ከናታችን ማይፀን ስንወጣ እንደው እጃችን ላይ የሆነች ማኑዋል ነገር አስይዞ ብንመጣ ጥሩ ነበረ ግን ማኑዋሉ አልተገኘም አሁን እስካሁን ድረስ ለዚህ ነው አሁን ለጋብቻ ስንጠናና ማኑዋል የሌለው ነገር ነው ያጣናል ምን ማረጋገጫ የለውም ለዚህ ነው 7 አመት ያጠናችው ወንድ ወይ ያጠናት ሴት በሰባተኛው አመት የለችም ምክንያቱም ያለ ማኑዋል በዳበሳ ነው እየተጠና የነበረው ለዚህ ነው አንዳንድ ጊዜ አንዳንድ እህቶች ብዙ አጥንቸው ነበረ ግን አላገኘው አልተጠናም መጀመሪያ አልተገኘም እውነቱን ለመናገርና እኔ ሰውና ይሄ ነው ብሎ አፍን ሞልቶ ለመናገር አልተቻለም ምክንያቱም ራሱ እግዚአብሔር ቢነገረን ጥሩ ነበር ሰው እግዚአብሔር በጥቅሉ የነገረን ሰው ጥሩ ነው ብሎ ሰው ክቡር ነው ብሎ ነው የነገረን አሁን በኋላ ግን ስንመራመር ሰው መጥፎም አለ ሂትለርም ሰው ነው እንግዲህ እነ ማዘር ትሬዛም ሰው ናቸው ይሁዳም ሰው ነው ጴጥሮስም ሰው ነው እንግዲህ በሆርቀዶ የሚበተነው ዱርዬም ሆርቀዶ የሚጠግነው ዶክተርም ሰው ናቸው እንግዲህ የሰው ሆር ሁለት ጊዜ ይቀደዳል ይባላል ዱርዬም ይቀደዋል ዶክተርም ይቀደዋል የዶክተሩ ቀዶ ጥገና ሲባል የዱርዬው ደግሞ ቀዶ ብተና ነው የሚባለውና ከየትም ተነስቶ ሊበትነው ይችላልና አቤት መበተኑ ደስ ብሏችሁ ነው እና አሁን ቅድም ዶክተር እንዳሉት የህሊና ምንድነው አእምሮ ምንድነው እኔ በዚህ ጉዳይ እንደ ዶክተር የአውሮፓንም የአሜሪካንም ሳይንቲስቶች በዚህ ጉዳይ ምን እንዳሉ አላቀም የሃይማኖት ሰዎች ግን በዚህ በአራተኛው መቶ ክፍለ ዘመን የነበሩ ሊቃውንት ግን በዚህ ጉዳይ ጽሁፍ ጽፈዋል አንዱ ሊቅ ሲናገር ምንድነው ያለው ይሄ በነገራችን ላይ ሰው የሚባለው ከዚህ በላይ ነው ከዛ በታች ነው ተጎታች ነው ሱቁም ነገር የለው ለምሳሌ ማስታወቂያ መታወቂያ ስታወጡ ፎቶ ምንድነው የሚወሰደው እንዴ ተረታችሁኛ
መታወቂያችን ላይ ያለው ምናችን ነው? ፊታችን ነው አይደል? እግራችን ይሆናል? ሆዳችን ይሆናል? አይሆንም። ሰው የሚባለው እኔ ከዚህ በላይ ነው ያለው ይመስለኛል። ምክንያቱም ብዙዎቹ የመረጃ ምንጮች ከዚህ በላይ ነው። ጆሮ እዚህ ጋር ነው። አምስቱ የስሜት ሕዋሳት አራቱ እዚህ ላይ ነው ያለው። ስለዚህ ሁሉም የተከማቸው መሀል ከተማ ላይ ነው፣ እዚህ አካባቢ ነው። እና ይሄ ይላል ቅድም የነገርኳችሁ ሊቁ ሲናገር ይሄ በጣም ጠንካራ አጥንት ነው ይላል። ይሄ በጣም ጠንካራ አጥንት ነው። እግዚአብሔር ይሄንን ጠንካራ አጥንት እዚህ ጋር ያደረገው ከውስጡ ከባድ የሞትም የህይወትም የመውደቅም የመነሳትም ምንጩ እዛ ውስጥ ነው ያለው። ስለዚህ ለምሳሌ አሜሪካ በጣም ከሚጠብቁት ድርጅታቸው መካከል እንግዲህ አንዱ ኒውክሌር ነው የሚመስለኝ። እንዴት እንደሚጠብቁት አላውቅም። ፕሬዝዳንቶቹ ሲሾሙ የኒውክሌር ቁልፍ ይቀባበላሉ ነው የሚባለው። እንግዲህ የኛ ሀገር መሪዎች ምን እንደሚቀባበሉ አናውቅም። እና አሁን ትልቁ ይሄ ጭንቅላት ቅድም እንደነገርኳችሁ ምንድነው በጠንካራ አጥንት ነው የከበበው እግዚአብሔር። ከዚህ ከጠንካራው አጥንት ውስጥ ግን ፈሳሽ ነገር ነው ያለው፣ ወይም ደግሞ ሊጥ አይነት ነገር ነው ያለው። ይሄ ግን በጠንካራ አጥንት የተከበበው ምክንያት ይላል። አሁንም ቅድም በግዕዝ ቋንቋ የተጻፈው ነው ወደ አማርኛ እየተረጎምኩላችሁ ያለው። ክበብ አጽም አለው አጥንቱ። ይሄ ምሽጉን መጠበቂያ ነው። ምክንያቱም ይሄ ምሽግ በቀላሉ የሚደፈር ምሽግ አይደለም። ዓለምን ሊያፈርስም ሊገነባም የሚችል ለምሳሌ አሁን እዚህ ሀገር ስንት ፎቅ 40 ፎቅ 30 ፎቅ እየተገነባ ነው አይደል? ያ 40 ፎቅ ያ ረጅሙ 40 ፎቅ ከዚህ ውስጥ ይወጣ ነው። አውሮፕላኑ መርከቡ ምኑ ከየት የወጣ ነው? ከሰው ጭንቅላት የወጣ ነው። እና ይሄንን አደገኛ ፍጥረት በአጥንት ከቦ አስቀምጦታል እግዚአብሔር። እስመ ውእቱ ምክንያተ ሁሉ ዘይበጽሕ ላዕሌነ ሰናይ ወእኩይ፣ በእኛ ላይ የሚደርሰው ክፉም ሆነ ደግ ነገር የአእምሮና የህሊና ውጤት ነው ይላል ያ ሊቅ የሚናገረው። ለዚህ ነው ሰዎች ለወዳቸው አስበው እንደሚመሉት ሁሉ ለጭንቅላታቸው ለህሊናቸው አስበው መብላት አለባቸው። አሁን ጨጓራ የሚያማቸው ሰዎች ምግብ ሲያጣ ጨጓራ ምን ያመነጫል ነው የሚባለው? አሲድ ያመነጫል ይባላል። ህሊና ደግሞ ካላነበብንበት አሲድ ያመነጫል። ለዚህ ነው ሰዎች ወይም ከሃዲ ወይም ነፍሰ ገዳይ የሚሆኑት ህሊና ቶሎ ምግብ ስላልቀረበለት አሲድ እያመነጨ ነው ብዬ አስባለሁ። እና ይሄ አሲድ እንዳያመነጭ ለምሳሌ ማታ ወንደላጤዎች ወይም ደግሞ ወጣቶች የዝሙት ፊልም ስታዩ ታመሻላችሁ አይደል? አሁን መረጃው ባይንና በጆሮ ወደ ውስጥ እየገባ ነው። ህሊና ዝም ብሎ እየታዘበ ነው። ሌሊት ጉዱን ያመጣዋል። ታውቁታላችሁ። ሴት ከሆነ ከወንድ ጋር፣ ወንድ ከሆነ ከሴት ጋር ሲታገሉ ያድራሉ። አሁን ያ ማታ ሲያየው የነበረው ፊልም በጆሮ ገብቶ ነው። ልክ ባፍ የገባው ምግብ ሰውነታችን እንደሚቀይረው ማለት ነው። እንደውም በሰሜን ሸዋ ቡልጋ የሚባል ሀገር የምታውቁ ከሆነ ቆንጆ ወንድ ወይ ሴት ሲያዩ ሽማግሌዎቹ ምን ይላሉ? እቺ ሴት ስታምር አይሉም? አቤት ማማሯ እቺ ሴት አይሉም ይባላል። አየው ይሄ እህል ሲያምር ይላሉ ይባላል። እህሉ ሲያምር ምክንያቱም ያ መልክ የምን ውጤት ነው? የምግብ ውጤት ነው። ምናልባት አንድ ቀን ጦሟን አድራ ብታገኟት ሴትዮ ለካ እህል ቅርጽ ይዞ ስለመጣ ነው፣ መስመር ይዞ ስለመጣ ነው። ለዚህ ነው ብዙ ሰዎች አመጋገባቸው ፊታቸው ላይ ይነበባል ይባላል። በአፍ የገባው ፊት ላይ ይታያል ይባላል። በጆሮ የገባው ደግሞ ንግግር ላይ ይታያል። ከዚህ በፊት ተናግሬዋለሁ እኔ። ጥሩ የተመገቡ ሰዎች የፊታቸው ወዝ ያስታውቃል። ጥሩ የሰሙ ሰዎች ደግሞ ንግግራቸው ያስታውቃል። አሁን ብዙ ሀብታሞች እንደ መልካቸው ንግግራቸው የማያምረው ምግብ እንጂ ጥበብ የላቸውም። እንዳውም ብዙ ጊዜ እላለሁ እኔ ለህሊናችን ለመኪናችን የሚመጥን ህሊና አለን ወይ? አንዳንድ ሰው 5 ሚሊዮን ብር መኪና ይገዛና ህሊናው ግን የባጃጅ ነው። ብዙ ቦታ ህንጻ ገንብቷል ይሄ ሰውዬ። 10 ፎቅ 30 ፎቅ አላቸው፣ በጣም ብዙ ሆቴል አላቸው ይባልና በተግባር ሰውየውን ስትመዝኗቸው ግን የሆነ የደሳሳ ጎጆ ህሊና ነው የያዙት። ስለዚህ እኔ ብዙ እንደ ውድ መኪና የያዛቸው ሰዎች ለዛ መኪና የሚመጥን ህሊና እስከምታገኙ ድረስ መኪናውን ብታስቀምጡ እውነቴን ነው የምላቸው። እና ቅድም ዶክተር እንዳሉት ይሄ ህሊና እያዳመጠ ነው ወይ? እየሰማ ነው ወይ? እያመዛዘነ ነው ወይ? አሁን ብዙ ጊዜ ፖሊስ ሌባ ይዛሉ አይደል? ፖሊሶች ይሄ ሌባ ፖሊስ ከመያዙ በፊት መጀመሪያ ማን ያዘው ይባላል? ህሊና ነው የያዘው። ወደ መጽሐፍ ቅዱስ እንመጣ ደግሞ ቃየል አቤልን ሲገል ማንም ተጨማሪ ታዛቢ አልነበረ። ፖሊስ አላየው፣ ሌላ ሰው አላየው። ቃየል አቤልን የገደለው ያቤልንም የሱንም ሁለት ሚስት ለማድረግ ነበር። ቃየልን ከገደለ በኋላ ግን እንኳን ከሰው ሚስት ጋር ሊተኛ ከራሱ ሚስት ጋር መተኛ ህሊና አላገኘ። ምክንያቱም ሰውን መግደል ቀላል ነገር አለ። እናኚህ ሰውዬ
ያ የገደልኩት ነገር ያሰቃ አሁን ይሰውዬ ህሊናቸው መጠየቅ አላቆመም ማለት ነው ለዚህ ነው አሁን መጀመሪያ ቀን ጫት ያቃማቸው ሰዎች አልደነገጣችሁም እናንተ ናችሁ መጀመሪያ ቀን ስትቀሙ እኮ ተቀማችሁ ራሳችሁ እንግዲህ ህሊናችሁ ቀሟቸዋል በቃ እንዴት አረ መጀመሪያ ቀን ዝሙት የፈጸማችሁ ሰዎች መብረቅ ከሰማይ ወርዶ የሚመታችሁ ሁሉ እስኪመስላችሁ ድረስ ሁለተኛ ቀን ሶስተኛ ቀን አራተኛ ቀን ሲደገም ሰውየው በኃጢያቱ ማፈር ያቆምና ኃጢያቱን በጥቅስ ማስደግፍ ይጀምራል በቃ ሴት የተፈጠረችው እኮ ለመደሰቻ ነው ብሎ ከጂ ይሄ ሰው ህሊናው ሞቶ የህሊና ሬሳ ተሸክሞ እየዞረ ነው ማለት ነው በቁሙ ሞቷል ማለት ነው የሰውዬ ስለዚህ ህሊና ይኖርና መስማት ያቆማል ማለት ነው እና እንግዲህ እነዚህ ህሊናን አእምሮን ናላን እነዚህ ነገሮች ማሰብ እንዲችሉ መቆስቆስ አለባቸው መነካካት አለበት አሁን ትምህርት ያስፈልገው ለዚህ ነው ስነ ልቦናው ሳይኮሎጂ ያስፈልገው ለዚህ ነው ከሳይኮሎጂ ከስነ ልቦና ሰፋ አድርገን ስናየው ደግሞ እምነት ያስፈልገው ለዚህ ነው እውነቱን ለመናገር አሁን ትልቁ አደጋ የሆነው ግን እምነቱ ህሊናውን ከመለወጥ ህሊናው እምነቱን እየቀየረው አስቸገረ ሰዎች በእምነታቸው መመራቸው እምነታቸው መምራት ጀመሩ እኔ ሁሉ ጊዜ እላለሁ ሰዎች ኑሯቸው ነው ሊመሩ የሚገባው ኑሯቸው ሰዎችን ሊመራቸው ነው የሚገባው እስኪ እናንተ ግሩ ጥያቄ ገብታችኋል ሰው ኑሮውን ሊመራ ነው የሚገባው ኑሮ ሰውየውን ሊመራው ነው የሚገባው አቤት እጃውጥ እንዳለ ያው ቅድም እንዳልኳችሁ ችግር አለ እስኪ ወንዶቹ ንገሩኝ እስኪ በኑሮ እንመራ ኑሮ በሰው ይመራ ኑሮ ሰው በኑሮ ይመራ ማን ነው መምራት ያለበት ሰው ኑሮውን መምራት የትክክለኛ ነው በአንጻሩ ደግሞ እንደገና ሰው በእግዚአብሔር መመራት አለበት ዙሮ ምን ያስፈልጋል እምነት ያስፈልጋል ሰው ያለ እምነት ሊኖር አይችልም አሁን አንዳንድ ጊዜ እንደተባለው ድሮ እንጨትም ፀሐይም ተራራም ነፋስም ያመልክ ነበር የነፍስ ረሃብ ፈጣሪን ማግኘት ነው የነፍስ ረሃቧ ጥማቷ የእንግዲህ ለዚህ ነው በየጊዜው እምነት አማኞች በላሶችም እንደው የሰውን ሲሸነቁጡት የኖሩት የሰው ልጅ ያለ እምነት መኖር ስለማይችል ነውና ህሊና እንዲሰራ ምግብ ያስፈልጋል ቅድም እንዳልኳችሁ ተጠያቂነት እንዲኖረው ለሚያደርገው ነገር ይሄ ልክ ነው ይሄ ልክ አይደለም እንዲል ክፉን ከደግ ለይቶ እንዳውቅ ነውና ሌላው በዚህ ጉዳይ ላይ እኛ ሀገር እየተሰራ ያለው ስራ እውነቱን ለመናገር አጥጋቢ አይደለም ለምሳሌ ከፖለቲካችን ተመልከቱ እስኪ አሁን እዚህ ሀገር ያለ ፖለቲካ ከህሊና ጋር የተገናኘ ፖለቲካ እስኪ አምጡልኝ እስኪ እውነቱን ለመናገር የትኛውን ፖለቲካ ያየለ የከበደም የላዩም የታቸው የነጩም የጥቁሩ ፖለቲካ ከህሊና ጋር የተገናኘ አይደለም እዚህ ሀገር ያለው የፖለቲካ ፓርቲዎች የስሜትና የቋንቋ እንጂ የእውቀትና የህሊና ደጋፊ የላቸው እንደሚታወቅ ታውቁታላችሁ ለምን አላብራራም ለዚህ ደጋፊዎቻቸውን ህሊናቸውን ለውጠው ሳይሆን ያገኟቸው በጆሮአቸው ኮርኩረው ይሄ እንደዚህ ነው ያ እንደዛ ነው ብለው ኮርኩረው ነው ያገኟቸው እንጂ ህሊናቸውን ለውጠው የእምነት ተቋማት ተመልከቱ እንግዲህ ይሄ ሁሉ አሁን በእኛ ቤተክርስቲያን ወደ 600,000 ካህናት አሉ አብያተ ክርስቲያናት ከ35,000 እስከ 40,000 አብያተ ክርስቲያናት አሉ አዲስ አበባ ውስጥ በመስጊድ ተጠልቅልቋል ብዙ በፌስቡክ በቴሌቪዥን ያጥለቀለቁን የፓስተር ማት ጉድ ነው በዛው ልክ የሌባው ማት ልክ እምነቱ ሰዎች መቀየር አልቻለም ማለት ነው ህሊናን መቆጣጠር አልቻለም ማለት ነው በጣም ከሚገርሙ ምክሮቹ መካከል ልጅ ሆይ ሰሁን እንግዲህ ይሄ ማለት አሁን እንደ አብስለህ ቀቅለህ ጠብሰህ ብላ ማለት አይደለም ወይም ደግሞ አደራህን ተኝተህ ተነሳ ይሄ ለመነሳት ለመብላት እውነቱን ለመናገር ከብዙ አፍሪካውያን የተሻለ ምግብ የካናዳና የአሜሪካ ውሾች ያገኛሉ ግን ዛሬም ውሻ ናቸው ለውጥ አላመጡ ምግብ ለውጥ አምጥቶ ያውቅም በማንም ላይ ሰዎች በአመጋገብ ለውጥ አምጥቶ ያውቁ እንደውም ከሀብታም ልጆች ብዙ ጊዜ ለትምህርት ቅርቦቹ እና ድሆች ናቸው ነው የሚባለው አይደል ድሆችን ለማጽናናት ካልሆነ በስተቀር እና ሁሉ ጊዜ ቀደም እንዳልኩት ህሊና ላይ መሰራት አለበት በተለይ ምክንያታዊ የሆነ ትውልድ መፍጠር ይሄንን ባደርግ ጥሩ አድርጋለሁ ይሄንን ባላደርግ መጥፎ አድርጋለሁ የሚል ቀደም የነገርኳችሁ ሊቅ ሲናገር ምን ይላል ህሊና መገለጫዎቹ ህሊና ጥሩ ነገር እንዳመነጭ መቼም አንድ ከመጥፎ ጉድጓድ የመነጨ ውሃ በጥሩ ቧንቧ በወርቅ ቧንቧ ቢተላለፍ ለውጥ የለው መቆጣጠር ያለብን ምኑን ነው ጉድጓዱን ነው ጉድጓዱ ላይ መርዝ ቢደረግበት ቧንቧው የወርቅ ይሁን የመዳብ የነሐስ ይሁን የአልማዝ ዋጋ የለው ከጉድጓዱ ነው አሁን አንዳንድ ጊዜ እገሌ ሰው በቦክስ የሰው ጥርስ አራገፈ ሲባል እጅ ላይ አይደለም ጉዳዩ ያለው ህሊናው ነው መቆጣጠር ያለብን ፖሊሶች አሁን የህገ ወጥ መሳሪያ እየተቆጣጠሩ ነው አይደለም እኛ የመጀግ ህገ ወጥ ህሊናን ብንቆጣጠር ጠመንጃው ባዶውን ይቀር ነበር
የእምነት ተቋማት ዓላማ ሰውየው ተኩሶ እንዳይገል አይደለም መጀመሪያ ግደል የሚለው ከህሊናው ተሟጦ እንዲጠፋ ነው ሃይማኖት የሚያደርገው ለዚህ ነው አሁን ለውጥ ልናመጣም ልንቀየርም ልንነወጥም የምንችለው ማለት ነው እና ለምንሰማው ነገር ለምናየው ነገር ምን እንደምትሰሙ ተጠንቀቁ መርጣችሁ ስሙ ማለት ነው ወይም ደግሞ የሰማችሁት ሁሉ የህሊና ምግብ አታድርጉት ማለት ነው አሁን አንዳንድ ጊዜ ምግብ ታጣላችሁ አይደል ጥሩ ምግብ በልተን ምን እንውላለን እንደገና ደግሞ ቆሎ በልተንም ሁለቱንም በላ ብለን እንውላለን እንግዲህ አሁን ተመጣጣይ ምግብ የበላው ምሳዬን በላው ነው የሚለው ቆሎም የበላው ምሳዬን በላው ነው የሚለው ግን አልበሉም ነው የበላው በልቷል ያልበላ አልበላም እና አሁን ህሊናም ቢሆን ምንድነው ያቀረብነው ለህሊናችን ምንድነው የተነገረው ለህሊናችን በእውነቱ ቂም ጥላቻ በቀል የሚያመነጭ ህሊና ያልታጠበ ቅድም ዶክተር ጥሩ ሐሳብ እኮ አምጥተዋል አሁን ልብሳችን በውሃ ታጠበ ፊታችን ብዙ እህቶቻችን ጧጧት መስታወት ፊት ተሰቃይታችሁ ነው የምትወጡት አይደል በእውነቱ አዲስ አፍንጫና ጥርስ ተፈጥሮ የሚያድር ይመስል ብዙ ሰው ነው መስታወት ፊት ሲያፈጥ ማታ ይዞት የጠኛው አፍንጫ የሚቀጥል አይመስለው የተለየ ጸጉር ተፈጥሮ የሚያድር ይመስላልና መስታወት ደግሞ ያለው ነው የሚያጋልጠው ካርዳዳ ጸጉርም ከሆነ ያን የትናንትናውን ጸጉር ነው እዚህ ጋር የሚያሳየው ብዙ ሰው ግን አተኩሮ ባየ ቁጥር የተሻለ ጸጉር ተፈጥሮ የሚያድር ሊመስለው ይችላል ግን አሁን በዓል ሲመጣ ታውቃላችሁ እዚህ ሀገር በዓል ሲመጣ ቤቱ ይጠረጋል መጋረጃው ምኑ ይቀየራል እኔ ግን ህሊና መቼ ነው የሚታጠበው ነፍስ መቼ ነው የምትታጠበው አእምሮ መቼ ነው የሚታጠበው ወይም ደግሞ ለአእምሮ በግ የሚታረድለት መቼ ነው ዶሮ የሚታረድለት መቼ ነው ጽዳት የሚደረግለት መቼ ነው እውነት ሳስበንነት እናውቃለን ወይ አሁን እዚህ ውስጥ ያለን እውነት እንደው ሌላውን ተውት ግደል ሌላውን ብዙ የኢትዮጵያ ህዝብ እንደምታውቁት ለፍቶ አዳሪ የሚያስብበትም ጊዜ የለውም እውነቱን ለመናገር አሁን የኛ ህዝብ እውነቱን ለመናገር ለአንደኛው መቶ ክፍለ ዘመን የሚመጥን አኗኗር አይደለም የሚመጥን አሟሟት እንኳን እያገኛል እውነቱን ለመናገር ምክንያቱም በዚህ ዘመን አሁን በካንሰር ሞተ በጉበት ሞተ በኤችአይ ሞተ የዘመኑ አሟሟት ነው በረሃብ ሞተ የዚህ ዘመን ቋንቋ አይደለም እውነቱን ለመናገር ውርደት ነው እንኳን ለዚህ ዘመን አኗኗር ለዚህ ዘመን አሟሟት እንኳን የሚመጥን ህዝብ የለም ማሰቢያ ጊዜም የለው አንደኛ ሁለተኛ ፊት ለፊት የመቆም እድል እየሰማችሁ ፊት ለፊት የመቆም እድል የገጠመን ሰዎች በፖለቲካ ብትሉት በስነ ጥበብ ብትሉት በኪነ ጥበብ ብትሉት በሃይማኖት ፊት ለፊት የቆምነው ሰዎችና ህዝቡ አምኖብን መቀነቱን እየፈታ ቦርሳውን እየከፈተ እየተራበ እየተጠማ የሚያበላን ፊት ለፊት ያለ ነው በፖለቲካ በሁሉ በኩል ተሰሚነት ያለን ሰዎች ለህሊናው የሚሆን ምግብ አቀብለነው አናውቅም የቆሸሻ አስተሳሰብ እንደፋበታለን ያ ምግብ ነው ብሎ ይበላል በኋላ ድንጋይ ሲወረውር ቤት ሲያቃጥል ነው የሚገኘው የዘራነውን ነው የምናጭደው ብዬ አስባለሁ ስነ ልቦና እዚህ ላይ መስራት ቀላል ነገር አይደለም ይሄ ከተሰራ ሁሉም ይሰራል ብዬ አምናለሁ ሰው ከተሰራ ሁሉ ነገር ይሰራል ምክንያቱም ቅድም እንዳልነው ትልልቆቹ ዛሬ ያለምን ፖለቲካ ያለምን ኢኮኖሚ የሚወስኑት አሁን አኗኗራችን ሁሉ የሚወስኑት ያለም ሀገሮች መጀመሪያ ሰው ሰርተው ከዛ የተሰራው ሰው የሰራቸው ሀገሮች ናቸው ብዬ አምናለሁ እኛም እኔ በሁሉም ቦታ እንደምንሰማው እንደሚነገረው ከጥላቻው የህሊናችን አጽድተን አእምሮአችን አጽድተን በትክክል እንዳይደንዝ ህሊናችን ቀደም እንዳሉት ነው አሁን በመጀመሪያ ቀን ሩጫ ስትሮጡ ስትራፖ ይዛችኋል አይደለም ሁለተኛ ሶስተኛ ቀን ሲደገም ደግሞ እንደተባለው እየጠነከረ እንደሚመጣው ክፋትም እየተለማመር ነው ስንመጣ እንደዚሁ ነው አሁን ባለፈው 10 ሰው 20 ሰው ተፈናቀለኝ ሀገር ስቅጥጥ የሚል ነበር ዛሬ 1 ሚሊዮን ሰው ተፈናቀለ ማለት የ7 ሰዓት ዜና ነው በቃ ምንም ተአምር ማታ ሌላ ዜና እንጠብቃለን ዛሬ ማንም ብድግ ብሎ ስለራሱ ብሔር የፈለገውን ሲናገር ህሊናው መረን ለቆ ፍሬን በጥሶ በነገራችን ላይ መኪና ብቻ ሳይሆን ሰው ፍሬን ይበጥሳል ተገጭታችሁ አታውቁም እናንተ በእውነቱ የመኪናው ቀላል ነው እንደው እነሳጅን ያቆሙታል ፍሬን የበጠሰ ሰው በምን በየቤቱ በእውነቱ ብዙ ሚስቶች ፍሬን የበጠሱ ባሎች አሏችሁ ፍሬን የበጠሱ ሚስቶች አሏችሁ ህሊናቸው መቆጣጠር የተሳናቸው እንደው በመጽሐፍ ቅዱስ የመንፈስ ፍሬዎች ከተባሉ 9 አንዱ ራስን መግዛት ነው የሚባል እነ ሰሎሞንም ሲናገር ጠቢቡ ሰሎሞን ሀገርን ከመግዛት ራስን መግዛት ይበልጣል ነው እኔ ከዚህ በፊት ተናግሬዋለሁ በከተማው ያለው የመኪና አደጋ የበዛው ራሳቸውን ሳይገዙ መኪና የገዙ ሰዎች ናቸው ብዬ አስባለሁ ስለዚህ እኔ መኪና ከመግዛታችሁ በፊት ራሳችሁን ግዙ መኪና ከመንዳታችሁ በፊት ራሳችሁ መንጃ ፈቃድ የራሳችሁ የህሊና መንጃ ፈቃድ አላችሁ ወይ ፖሊስ አንድ ይቆጣጣረው አይችልም እግዚአብሔር ነው የሚቆጣጣረው አምላክ ነው የሚቆጣጣረውና እኔ ይሄን ህሊና እንደ በኋላም 2-3 ጥያቄዎች ብታነሱ ደስ ይለናል አስተሳሰቡ የማይገዛው ህሊናው ከህሊና
ቁጥጥር ወደ ብሔር ወደ ቋንቋ ወደ ጠባብነት ወርደን ምን አደጋ እንደመጣ ዛሬ በእውነቱ ቴሌቪዥን ፌስቡክ ማየት አያስፈልግም ጎረቤት ማየት በቂ ነው አካባቢያችን ያሉ ሰዎች በቂዎች ናቸው ሰላም ሲሉ የነበሩ ሰው ድንገት ምን እንደተፈጠረ ሳይታው አኩርፎውን ጧት ስንገናኝ አኩርፈዋል እንግዲህ ምን እንደሆነ አይታወቅም ማታ እንግዲህ ፌስቡክ ላይ የተነገራቸው ነገር አለ ማለት ነው ከህሊናቸው ላይ ፌስቡክን አምነውታል ማለት ነው አጠገባቸው ካለሁት እኔ ይልቅ አየር ላይ ያለ ማይክል ዙከርበርግ ባለው ሰውዬ ነገዘው ይያልኩ ነበር እንደው አማርኛ ቢሰማን እሳይ ገባ ነበር በፌስቡክ ስንት ወንጀል እየተሰራ መሆኑን እንኳን አማርኛ ያልሰማ ምን ነው ባልፈጠርኩት ይል ነበርና በእውነት ህሊናውን የተቆጣጠረ ትውልድ የሐሳብ መስጫ ያልሆነ ትውልድ መፍጠር መቻል አለ አሁን ያለው ኢትዮጵያ ህዝብ ጥቂት ፖለቲከኞች ሐሳብ የሚሰጡበት ሳጥን ነው ይመስለኛል ህሊናውን መቆጣጠር አልቻለምና ይሄን ህሊና የበለጠ ልናዳብረው ይገባል ልንንከባከበው ይገባል አንድ ፈላስፋ በዝበ ለመሰማይ ከቃለ እኮ ህድግ ወይሙት በውሳጤ ከለ ክፉ ቃል ሲሰማ በውስጥ ሰምተህ እዛው ተው ፈርሶ በስብሶ እንደ ሽንት ፈሳሽ ነው ይወጣል ለሰው አትናገረው ይላል አሁን የሰማችሁት ሁሉ አታወሩ እንግዲህ በብድና በጤነኛ ማጋ ያለው ልዩነትም ይሄ ነው አንዳንድ ሰው እኮ እገሌ አብዷል ማለት እኮ ያሰበው ሁሉ ያወራል ማለት እኮ በውስጣችን ሁላችን እብዶች ነን አይደል ግን ፍሬን ስላልበጠስን እስካሁን ሐኪም ቤት የወሰደን የለምና ብዙ ሰው ሊያብድ ወይ አብዷል ወይ ሊያብድ ኮቱን እየቀየረ ነው ምክንያቱም ኑሮውና አስተሳሰቡ አልተመጣጠነ እኔ ደግሞ ከዚህ በፊት እንዳልኩት እብደት ማለት በአቅርቦትና በፍላጎት መካከል ያለ ክፍት ቦታ ነው በያስባለሁ ምን ማለት ነው ይሄ በምሳሌ ሳስረዳ የ1 ሚሊዮን ብር መኪና መግዛት እየፈለገ እጁ ላይ ያለው 50 ሺህ ብር ከሆነ 950 ሺህ ብር ክፍት ቦታ አለ ስለዚህ ክፍት ቦታ በጣም በቀላል ቋንቋ ምን ይባላል እብደት ይባላል ስለዚህ አቅርቦትና ፍላጎት ይመጣጠን ነው የ1 ሚሊዮን ብር 50 ሺህ ብር ይዛችሁ የ1 ሚሊዮን ብር መኪና መግዛት ካሰባችሁ መኪና መግዛት ከባድ ነው መኪና ሊገጫችሁ ይችላል እኔ በበኩል ጨርሻለሁ ይሄን ያህል እናገራለሁ በየማላሰብኩም የሰማነውን በህሊናችን ጥሩ ነው መጥፎን ያስወግደው ሙሉን ያሳድረው አይባልም አሁን እዚህ ማይፈልጉ የተነገሩ ንግግሮችም ስላሉ እነዛ በቃ ሰምተዋችሁ ይቅሩ
አንድ ሰው ትክክለኛው ማንነት ከቤተሰብ ወይስ ከማህበረሰብ ያገኛል ብዬ አስባለሁ? እጠይቃለሁ። አመሰግናለሁ። ብዙ ጊዜ እንደ አንድ ችግር ውስጥ ያለ ሰው ስለደረሰበት መከራ ሲነግረን ህመሙን በእንባ ጭምር ልንጋራው እንሞክራለን። በተቃራኒው ሰክሰስ ስቶሪስ ወይም ስለተሳካልን ወይም ስላደረግናቸው በጎ ተግባራትና ውጤት እኛ ለመናገር ሌሎችም ለማድመጥ ፍቃደኛ አይደለንም ወይም ደግሞ ብዙ ክፍተቶች እዚህ ላይ እንመለከታለን። ጉራ ከሚለው በዘለለ በዚህ ጉዳይ ላይ በጎ ስሜትም እንደሌለን ብዙ ጊዜ እናስተውላለን። እንደ ማህበረሰብ ወይም እንደ ግል ምን አይነት የስሜት ሚዛን ነው ያጣ ነው? ክፉን ለማድመጥ ችለን በጎ ተግባሮቻችንን ያደረግናቸውን ነገሮች ሌላው ላይ ለማጋራት ስንሞክር አድማጭ የምናጣበት ምክንያት ማለት ነው። ይሄ አስተሳሰባችንስ እንዴት በዚህ መንገድ ሊቃኝ ቻለ? የዛ አይነት ማንነትስ እንዴት ሊኖረን ቻለ? እንደ ግለሰብም እንደ ማህበረሰብም አመሰግናለሁ። እኔ ጋር የተላከው ጥያቄ ህሊናና ልቦና አንድነትና ልዩነቱን አስረዱን። ከነፍስና ከመንፈስ ጋር ግንኙነት አላቸው ወይ? ለቁመተ ስጋ ምግብ እንደሚያስፈልግ ሁሉ ለመልካም በጎ ህሊና ምግቡ ምንድነው? ይሄ ነው የመጣው ጥያቄ። እሺ መጋቢ ከርሶ ልጀምር። እስካሁኖችን ጥያቄዎች ከነፍስ ልጀምር። በመጀመሪያ ደረጃ የምንጠይቃቸው ጥያቄዎች ለውጥ እንደሚያመጡ ማረጋገጥ አለብን። ለማለት የፈለኩት ምንድነው? አንዳንድ ጊዜ ነው ክፍል ሳስተምር አንዳንዱ ሰው በድግልና ውሃ ለምን ቀዘቀዘ ሊለኝ ይችላል። እኔ መልስ የለኝም ለዚህ። ለምሳሌ እና አሁን ቀድም የቀረቡ ጥያቄዎች ሁሉ ጥሩ ጥያቄዎች ናቸው። ወደፊት በዚህ ይቀጥል ለማለት ነው፣ እናንተ ለመተቸት አይደለምና ልቡናና እኔ አሁን ከጠየቅሽው ስነሳ ህሊና፣ ልቡና፣ አእምሮ እነዚህ ከቋንቋ ያለፈ መሰረታዊ ልዩነት እኔም ዛሬ ወንድሜ የጠየቀውን ጥያቄ ይሄ ጥያቄና መልስ አለ ሲባል ይሄ ይጠየቃል ብዬ አስቤ አገላብጬ ነበረ። ጓደኞቼ በልክ የሚያሉትን መምህራንም ከኔም የሚበልጡኝን መምህራን ጠይቄ ነበረ። ከንባባዊ ልዩነት ያለፈ ምስጢራዊ ልዩነታቸው በጣም የጠበበ ነው። እንግዲህ ለምሳሌ ቋንቋው ሲተረጎም ሐለየ ማለት ሐሰበ ማለት ህሊና ሐሳብ ማለት ነው። ለበው ማለት አወቀ ማለት ልቡና ማለት ዕውቀት ማለት ነው። አይመረ ማለት አወቀ ማለት አይምሮ ማለት ዕውቀት ወይም ማወቂያም ሊሆን ይችላል። ይሄ ቦታውንም ስራውንም አብሮ የሚያመለክት ነው ብለዋል። ይሄን ጠይቄ ነበር። ይሄንን አይምሮ መሳሪያው ቦታው ይሄ ራሱ አይምሮ ይባላል። ብቻ ቦታው ማለት ነው። እንደገና ደግሞ ዕውቀቱ ደግሞ እንደገና አይምሮ ይባላል። እሱ ናላ የሚባልም ናላ የዞረ የተለመደ ነው በእኛ ማህበረሰብና ይሄ የሚዞረው ናላ ምን አይነት ነው ብዬ ነበር። እሱም እዛ መዝገበ ቃላቱ ላይ ሳይ ናላ ማለት የአንጎል ወይም የአይምሮ ሁለተኛ ስም ነው። እንግዲህ የቤት ስም ይባላል። ሚጡ ምናምን ይባላል የቤት ስም አለ አይደል? እንደዛ አይነት ነው። ለአይምሮ የተሰጠ የቤት ስም ነው ናላ። እና መሰረታዊ የሆነ ልዩነት የላቸውም። ነፍስ ላልከው እንግዲህ ቅድም ዶክተር ሲያብራሩ የሰው ልጅ ጃፓን ሀገር የሄደ አንድ ኢትዮጵያዊ የሀገር ቤት ቋንቋዎችን መናገር አይችልም። ምክንያቱም እኛ በሃይማኖት ትምህርት ስናስተምር ሰዎች ማወቂያውን እንጂ ዕውቀቱን ይዘው አይወለዱም ብለን እናምናለን። ቅድም እንደተባለው ለምሳሌ ሰው ራቁቱን የተወለደው የሚባል የተለመደ ፕሮፓጋንዳ አለ። እኔ ግን ራቁቱን ነው ወይ የተወለደው የሚል ጥያቄ አለኝ። ምክንያቱም ልብስ የሚሰራ ጭንቅላት ይዞ ተወልዷል። እንስሳት ናቸው ራቁታቸውን የተወለዱ። ምክንያቱም አልብሶ ነው። አሁን አንድ በሬ ሲወለድ ለብሶ ነው የተወለደው። ሲገፈፍ ይሞታል ያ በሬ። ልብስ የሚያመርት ጭንቅላት ስለሌለው እግዚአብሔር ነው አልብሶ ወደ ምድር ያመጣው። እኛ ግን አይደለም ሌላ ልብስ ከበሬው ላይ ገፈን ሌዘር መልበስ የምንችል ሰዎች ነን። ነፍስ የምንላት እንግዲህ ሰው ነፍስ፣ መንፈስ፣ ስጋ ሶስት ነገሮች አሉ ብለዋል የሃይማኖት ሊቃውንት ሲያብራሩ። እኔ ባለሁበት ሃይማኖት ውስጥ እኔ በማስተምረው ትምህርት ውስጥ ስጋ የሚባለው የግዙፉ የምናየው ነው። ነፍስ የምትባለው ደግሞ ከውስጥ ያለችው ይሄ መናገር፣ ማወቅ፣ ለባዊነት፣ ነባቢነት፣ ህያውነት የምላቸው ግብራተ ነፍስ የነፍስ ስራዎች የምንላቸው እነዚህ ናቸው። ማወቅ አሁን ማወቅ የነፍስ ስራ ነው። መናገር የነፍስ ስራ ነው። ህያውነት የነፍስ ስራ ነው። ምክንያቱም ሬሳ ሲናገር አይተናናቅም እስካሁን ድረስ ወይም ደግሞ የሚናገር ህሊና የሚያስብ ስጋም የለም። እንደውም ምን ብዬ አስባለሁ ነፍስ ከወጣች በኋላ ስጋ ሲም ካርዱ እንደወጣ ቀፎ ዋጋ የለውም። ባዶ ሬሳ ተቀበረ። አፈር ነውና ወደ አፈር ትመለሳለህ ተባለ ብቻውን ነው።
ነፍስ ወደ ፈጣሪዋ ነው የምትሄደውና ነፍስ ረቂቋ ናት ስጋ ግዙፍን የሁለቱ ውህደት ነው ሰው የሚያሰኝ እንግዲህ ሰው ማለት ነፍስና ስጋ በማህበር ያቋቋሙት አክሲዮን አይባልም ከዛ የጠበበ በጣም የተዋሃደ አካል ስለሆነ በሱ ምሳሌ መግለጥ ከባድ ነው መንፈስ የሚባለው ደግሞ ደመ ነፍስ የሚባል ደግሞ ነፍስ ዕውቀቷን የምትስልበት ደም አለ ምክንያቱም ይሄ አእምሮ ለምሳሌ አንድ ሰው ሲሰክር ንግግሩ ይጣፋበታል ታውቃላችሁ ምላሱ አይታዘዝም የስሜት ሕዋሳት በጠቅላላ ይገነጣጠሉና የራሳቸው መንግስት ያቋቁማሉ ክልል ያቋቁማሉና አንዱ መቀሌ አንዱ ባህር ዳር ሊሆን ይችላል እንግዲህ አይንም በተክላይ ምላስ በተክላይም እነግር ራሱ አቅጣጫ ይስታሉ ለምንድን ነው የሆነው ሲባል ህሊና ከውስጥ ያለው ህሊና በመጠጥ ምክንያት ስራ እንዲስት ተደርጓል ማለት ነው ኔትወርኩን ሞገር ተለቆበታል ማለት ነው ላይ እና አሁን እቺ ነፍስ በደመ ነፍስ ላይ ዕውቀቷን የምትስለው ልክ ለምሳሌ ሰሌዳ ላይ በቾክ የሚጽፍ ሰው እኔ ሰሌዳው እንደዚህ በወዘውዝበት በቾክ ላይ መጻፍ አይችልም ቾክ ስላለው ብቻ ልክ ሰው ሲጠጣ ደሙ በጣም ይሯሯጣል ነፍስ ዕውቀቷን የምትስለው ደም ላይ ነው ዶክተር መረት በሳይንስ ለክተው ባዶ እንዲያስቀሩት የሳይንሳዊ አይደለም አደራውተን እና እስከዚህ ነው የገባኝ ይሄኛው ደስታችን ለሰው ማካፈል የሚለው ላይ እኔ ከዚህ በፊትም ሌላ ቦታ ጥያቄ ተጠይቆ ነበርና አንደኛ ለማን ነው የምናካፍለው ለምሳሌ ለአንድ በረንዳ ዳሪ 10 ክፍል ቤት እንደሰራ ስኬት ብለህ ብታወራው ይሄን ሰው በሽታ ላይ ይመጣል ስኬቱ የት ነው የሚወራው ለማን እንደምናወራ ማወቅ አለብን ጫማ ለሌለው ሰውዬ የ3 ሚሊዮን ብር መኪና እኮ ገዛው ይበለ ስኬት ብለህ ብታወራው ይሄ ያንተ ንብደት እንጂ የሰውየው ምቀኝነት አያሳይም 3 ሚሊዮን ብር መኪና ከምትገዛ ጫማ ገዝተህለት እኩል ብትሄዱ ምን ችግር አለበት አንዳንድ ጊዜ መረጃውን በመንሰጠው ሰዎች መካከል ክትፎ በልቶ ያገሳ በረሃብተኛ ላይ ክትፎ በለው ብሎ ፕሮፓጋንዳ መንዛት ሰውየውን በሽታ ላይ መጣል ነው የሚመስለኝ እና መረጃውን ስንሰጥ እንደ ማህበረሰብ ቅድም እንዳልኩት በሰው ደስታ የመደሰት ልምድ የለንም ለምሳሌ አሁን በጣም ድምጻዊ ሰው ቢያጋጥመንና በጣም ድምጻዊ ነህ ከማለት ይልቅ ዕውቀት ብትጨምርበት እንለዋለን ሰውየው አሁን ወይም ደግሞ ቁንጫና ድምጽ ባዶ ቤት ይወዳል ብዙ ነገር ምሳሌ መደርደር እንወዳለን ጅብ የሚያውቁበት ሀገር ቁርበት አንጥፉልኝ ይላል ለምሳሌ አንድ ሀብታም ሰው በቴሌቪዥን ሀብታም ሆኖ ስለ ሀብቱ ያወራን ከዛሬ 10-15 ዓመት በፊት ረሃብተኛ ሆኖ ብናቀው ከምናየው ጥጋቡ ይልቅ ያለፈው ረሃቡ ነው ትዝ የሚለን አቤት አናውቀውም ይሄ ቆሎ ሲቆረጥ ሲለምን የነበረ ችግረኛ ቤተሰብ መቁጠር እንጀምራለን በሌላ ደግሞ በኩል ደግሞ የሞራል ውርቀት ሲደርስብን ደግሞ እንደገና እኛ አመር ላይ እየተንከባለልን የሆነ ሀብታም እንጠቅስና ጓደኛንን ከሱ ጋር ብለን የጊዜው ችግራችንን ማካካሻም እናደርገዋለን እና በዚህ በኩል እኛ የምስጋና ድርቅ አለብን እንደምታውቁ መመሰጋገን አንወድም ይሄ በጣም ትልቁ እንትን ነው እኛ ለምሳሌ ዶክተር መረት ይሄን ስራ እየሰሩ ነውና በጣም ደስ ብሎኛ ብሎ ለመናገር አንደኛ ልምዱ የለን በመጀመሪያ ደረጃ ይሄን ማዳበር ያለብን ይመስለኛል ሌላው እኔ ቅድም የበጎና የመጥፎ መለኪያው ምንድነው ለሚለው እኔ ሰው ጥሩ ህሊና እንዳለው ለማወቅኛ ህሊናውን የማየት መብት የለንም የሚሰራው ስራ ግን ውጤቱ ምንድነው ሰው ፍቅር ካለው ሰላም ካለው ትግስት ካለው ቸርነት ካለው በጎነት ካለው ህሊናው ስራ ላይ ነው ማለት ነው ኦፍ አልሆነም ማለት ነው እኔ ብዙ ጊዜ ምን ብያስባለሁ እኔ የስሜት ሕዋሳት በጠቅላላ ስንወለድ ፈጣሪ ኦፍ ኦን አድርጎ ይለቃቸዋል ማንም ስንሞት ደግሞ ኦፍ ይሆናል እንጂ በየጊዜው ማንም እንደፈለገ የሰውን ጆሮ ኦፍ ማድረግ አይችልም የሰውን ጉበት የሰውን ሳብ ኦፍ ማድረግ አይችልም ፈጣሪ እጅ ነው ስልጣኑ ያለውና እንግዲህ በትክክል መጽሐፍ ቅዱስ ህሊናቸውን የተቀሙ የሚላቸው ሰዎች አሉ አእምሮአቸው የተቀሙ የሚላቸው ሰዎች አሉ ያለ መስዋዕቸው የተዘረፉ ሰዎች አሉ እነሱ ይንቀሳቀሳሉ ይበላሉ ይጠጣሉ መኪና ይነዳሉ ቤት ይሰራሉ አልፎ ከባድ ስልጣን ሊኖራቸው ይችላል እነዚህ ግን ህሊናቸው ልክ ውጭ ሀገር ኩላሊት ይሰረቃል እንደሚባለው እነዚህም ህሊናቸው የተሰረቁ ሰዎች አሉ ለሌላ የተሰጠባቸው ሰዎች አሉ እንደዚህ አይነት ተንቀሳቃሽ ሬሳዎች ነው ማህበሩ ምድርም ያላለቀሰላቸው ማህበረሰብ ድንኳን ያልተተከለላቸው ግን የሞቱ ሰዎች አሉ ተንቀሳቃሽ ሬሳዎች እና እንደውም በወንጌል ላይ ይላል አንዱ የክርስቶስን አባቴን ቀብሬ ልንጣ ሲለው ክርስቶስ የሰጠው መልስ ሁሉ ጊዜ ይገርመኛል ታዋቸው ሙታን ይቀበሯቸው በቀባሪና በተቀባሪው መካከል ንፍሮ የመብላትና ያለ መብላት ልዩነት ነው ያለው እንጂ ሁለቱም ሙተዋል ማለት ነው በአራተኛው መቶ ክፍለ ዘመን የነበረ ቄርሎስ የሚባል ሊቅ አለ ይሄ የግብጽ ተወላጅ ነው በሃይማኖቱ ጻድቅ ነው ምናበሱ አይመለከተንም ካላቸው አዋቂ ነው ስለዚህ ለቁመተ ስጋ ምግብ ካስፈለገ እንደውም አሁን እዚህ ከተማው ላይ
ወንዱም ሴቱም ሸፍ እየሆነ ነው እንግዲህ ከሐሳቢው ልክ በላተኛው በስቷል ማለት ነው ጥሩ ነው በትክክል ሰው ይበላል ያላቅ አንዳንድ የሚሰጡ መረጃዎች በጣም ይገርሙኛል ሬዲዮ ላይ ሸፎቹ የሚሰጧቸው መረጃዎች የሆነ እንግሊዝ ሀገር ወይ ፈረንሳይ ለነሱ የሚተላለፍ እንጂ እዚህ ሀገር ለዳው የኢትዮጵያ ህዝብ የሚተላለፍ ሁሉ አይመስልም አንድ ማንኪያ የወይራ ዘይት እኔ በጣም አዝናለሁኝ የት ነው የሚተላለፍ በአማርኛ የሚተላለፍ የእንግሊዝ ፕሮግራም ነው የሚመስለኝ እና ሰውን ለማሳበር ነው ወይ ምንድነው ይሄ ማናውቅ የሌለን ነገር መረጃ እየሰጡ የተረጋጋ ኑሮ እንዳን ቆሎ ቆርጥመን ቂጣ ነክሰን ለምንኖር ሰዎች የተዛባ መረጃ የምግብ አበሳሰል እየተናገሩ ማበላሸት ወንጀል ነው ከዛ በተረፈ ግን ለቁመተ ስጋ ምግብ ያስፈልጋል አልከው ምንም ይሄ ማብራሪያ ያስፈልገውም እንደው ምን ያስባለው ሰው ሆዱ ሲርበው ይበላል ህሊናው ሲራብ ደግሞ ለተራባ ያበላል በያስባለው ሰምታችሁኛ እንደ ሰው የመጽሐፍ ቅዱስ ሊቃውንት በሰው ውስጥ እንስሳዊ ባህሪና መላእክታዊ ባህሪ አለ ብለው ይተረጉማሉ በእንስሳዊ ባህሪያችን ሲርበን እንበላለን በመላእክታዊ ባህሪያችን ደግሞ ለተራበን እናበላለን እነዚህ ሁለቱ መመጣጠን ሲያቀታቸው ነው እገሌ አብዷል የሚባለው አካባቢያቸው እብድ ካለ የነዚህ ችግሮች እንደውም ምን ያስባል ጤነኛ ሰው መለኪያው እግዚአብሔርን ሲፈራ ሰውን ሲያፈርና ህሊናውን ሲያዳምጥ እግዚአብሔር መፍራት ካቆመ ሰውን ማፈር ካቆመ አሁን አንዳንድ ሰዎች የሰለጠኑ ይመስላቸዋል እነሱ ያበዱ ነውና በአደባባይ የሚሳሳሙ ወንድና ሴት ካጋጠሟቸው ነፃነታቸው እየተጠቀሙ አይደለም ሊያብዱ ቀሚስና ኮት ሊጥሉ እየተዘጋጁ ነውና ይሄ ሰውን ማፈር አቁመዋል ማለት ነው ወይ ሊያብዱ ነው ማለት የጊዜ ጉዳይ እንጂ በሌላ ቀን ሲሳሳሙ ሳይሆን ሳይካትሪስት ጋር ቆሞ ታገኟቸዋላችሁ እና ህሊና ቀለቡ ምንድነው የእግዚአብሔር ቃል ነው እንደ ሃይማኖት ሌላ ደግሞ መጻሕፍት ናቸው እንግዲህ ፊልሙ ቲያትሩ እነዚህ ሁሉ ለህሊና የቆሎ ነገር ቢሆንም ምግብ ናቸው ብሎ ሰዎች አስበዋል እንደውም ከዶክተር ጋር በቀደም ያልኩ ነበር አውሮፓውያን በሳይካትሪስት ኢትዮጵያውያን በንስሐ ተደጉመው ነው የሚኖሩት ይያል በያስባለሁ ብዙ ጊዜና እነዚህ የነፍስ ምግቧ ምንድነው የእግዚአብሔር ቃል ነው ሁለተኛ ማኑዋል መጽሐፍ ቅዱስ አይሆንም ወይ መጽሐፍ ቅዱስ እኮ የኃጢያታችን ውጤት ነው እንጂ የጽድቃችን ውጤት አይደለም አርፈን ገነት ብንቀመጥ 1000 ገጽ መጽሐፍ አይጫንብንም ነበር እንግዲህ አዳምና ሔዋን ተንቀጭቀው ከገነት ከወጡ በኋላ ነው 1000 ገጽ ጉዳችን የሚዘረዝር ኃጢያት ተዘርዝሮ እሱማ የጉዳችን ማኑዋል ነው ጠባያችን አይገልጥም ለዚህ ነው እኔ የኃጢያት ውጤት ነው በነገራችን ላይ ብሉይ ኪዳንም ሆነ ሐዲስ ኪዳን ቁርአንም ሆነ ሌሎች መጻሕፍት በጠቅላላ ከገነት ከተባረርን በኋላ ለስደተኛ የተጻፉ መጻሕፍት ናቸው ስደተኛውን ለማረጋጋት ሲባል የተጻፉ ናቸው እንጂ ይሄ ማኑዋል ማል ሊሆን አይችልም በግል ተወራ ይችላል እኔ ገበኝ ይሄ ነው መጋቢ ሐዲስ ሌላ ጊዜ እንደሚመጡ እንደዚህ የወደዶት ሰው ስላለ እርሶ ቃል ከሰጡን እነሱ ካጨበጨቡ መልካም ሊሆን ይችላል በሌላ ጊዜ እሺ እመጣለሁኝ እንግዲህ እኔ ከዚህ አጋጣሚ እንደው ሰው መስራት ካለብን እስኪ እንደው እኔ ወደፊት እንደው ከዶክተር ምህረትም ጋር ተነጋግረን ሌሎች ጋር ተነጋግረን ጫፍና ጫፍ ያሉ ሰዎች ተቀላቅለን እኔ ወደፊት ምን አስባለሁ 120 ትግርኛ ተናጋሪዎች 120 ኦሮሞኛ ተናጋሪዎች 120 አማርኛ ተናጋሪዎች 120 የኦነግ ደጋፊዎች 120 የህወሓት ደጋፊዎች 120 የግንቦት ሰባት 120 የግንቦት 20 ደጋፊዎች እስኪ እኔ ምን አስባለሁ አብረን መኖር እንችላለን ወይ አብረን ማሰብ እንችላለን ወይ ሙስሊሞች 120 ሙስሊሞች 120 ኦርቶዶክሶች እንደው ደግሞ 120 ፕሮቴስታንት 100 ምንሆን ሰዎች እስኪ ተሰባስበን መወያየትና ሐሳብ ማንሸራሸር እንችላለን ወይ የሚል ፕሮግራም አለኝ ወደፊትና ይሄንን ማድረግ ካልቻል ወደፊት እንኳን ማሰብ መመገብ ማንችልበት ጊዜ ይመጣል ማሰቡን ተው ትርፍ ነው እሱ በልቶ እንደንሰሳ ለመኖር እንኳን አደጋች ጊዜዎች እየመጡ ነው ምክንያቱም እነዚህ የስሜት ከህሊና ውጭ የሆኑ ሰዎች ቦታ ያያገኙ ነው አሳቢዎች እየጠፉና ቅድም እንደተባለው እህቶቻችን ለጸጉራቸው እንደው ብዙ ጊዜ ጸጉር ቤት እንደምትንከራተቱ ሁሉ ለህሊና ደግሞ መቼ ነው ጸጉር አስተካካዮች አሉ እንደነ ዶክተር ምህረት አይነቱ ደግሞ ሐሳብ አስተካካዮች ናቸው እና እንደ አይነት ሐሳብ አስፈላጊ ነው ስለመጣችሁ ጊዜያችሁን ሰውታችሁ
ምንም አይነት ጥቅም በማታገኙ ከኪስ የሚገባ ሰው ነፍስ የሚገባ ነገር አስባችሁ ዛሬ ሁሉ ነገር በገንዘብ በሚሰላበት ጊዜ በግንዛቤ አስልታችሁ በመምጣታችሁ እግዚአብሔር ይስጥልኝ።